በትምርቴ ሃይ ስኩል ላይ ምናምን እኔ ያህል አልነበርኩኝም ግቢ ላይ ምናምን ይሻላል ግቢ ላይ ጎብዝ ነበር ሃው سلام سلام ابو شاشه ديناچو بابي ني يناتو انديت حالاچو لي انديت قياچو كلهم سلام كلهم تمام اندونا تسفا ادرغالو نانتا غا اني يريسا ساتن ماستوقيا كايو بوالاچ عالم وديت ييدوچلو دي بتام صلوت مارغ اندالبيني نا كفطاري غا مقرارب اندالبي بتام تسماي كنغدي امواماتين اسامرلني يميلو صلوت اكتمه انديت مسلوت የነጋሽ ደገፉ የሳሳጥን መሸጫ ትሬዲንግ ሀገራችን ገባ እኛ ጋር ሲመጡ እንዳቅሞና እንደምርጫው ያገኛሉ በተጨማሪም በትዛዝ ከመንሰራቸው ምርቶች ውስጥ በቁመና መጥቶ መለካት እንደምቻል ሲንገልጽ በደስታ ነው ከመሳሰለው በሚሰሩ ምርቶች እንዳይታለሉ የኛን ምርቶች ለየት የሚያደርጋቸው ገና ሳጥኖቹን ሲከፍቱ ከፈረንሳይ ባስመጣናቸው ሽቶች ማዛ ይማረካል ወዳጂ ሊሞቱ አስበዋል እንግዲያውስ ምርጫውን የኛን ሬሳ ሳጥን ያርጉ እንዴ ምንድነው ምን ደረጃ ላይ ደረሰለ የሌለ እኮ ነው አንዴ ሬሳ ሳጥን ስጠኝ የማች ቁመት ስንት ነው ያስፈልጋል አላቆም ቁመቱን ካላወቁት እንዴት ነው መሸጠል እሺ ቆይ አንዴ ሄሎ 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 እንዳዘጊው እናትሽ አንተ ሰው ያደውልልኝ ብዬ ካንብረን ያደውልልኝ አንድ ነገር ብቻ ነው ማስቸግርሽ ዋክሽ በቃ አንድ ነገር ለፍቅራችን ብለሽ ላለፈው ታሪካችን ብለሽ አንድ ነገር ብቻ አድርጊልኝ ምንድነው ቁመትሽ ስንት ነው 65 ካም በኋላ ግን እንዳደውልልኝ አዲሱ ፍቅረኛ ይቆጣኛል ኢየሱስ ስንት ነው ኢየሱስ 80 እንዳደውልልኝ በቃ እሺ ሁለት ወስዳለሁ 80 እና 65 አይ ዘመን ደጉ አይ ዘመን ደጉ አለ ሽግርቱ ታስቲ ቀለል ያለች ሶሺ ላይክ ሁላችንም አንዳችንም እንዳንቀር ይሄን ቪዲዮ ያያያችሁ ያላችሁ ላይክ ማረጋችሁ ለእንዳትረሱ የኑሮ ውድነት በዚህ ከቀጠለ ወደፊት የልጆች ስም ተማሪ ስማችሁ በሚገባ ዳምጡ ሴፍ ብርቁ ማናያ ሴፍ ብርቁ አሪፍ ስም ነው እያያዝን ሽግርቱ እያያዝን ኖት እያያዝን ልጅ ለመውለድ ምናስብ መቼም እንዲቆመን አንቀርም እንወልዳለን አንድም ሁለትም ሶስትም አራትም እግዚአብሔር የሰጠነን ጀዝናም ለዚህ ቻለ ማበርከታችን አይቀርምና ስም አፕግሬድ እየተደረገ ነው ያለው ጤፍ ብርቁ አንደኛ ኤፍ ብርቁ ማናየው አቤት አትልም የሽንኩርት ሀብታሙ የሽንኩርት ሀብታሙ እሺ ዘይቱ ውድና ዘይቱ ውድና ሽሮ ያሳሳሄ ሽሮዬ አሳሳይ እናችን ማጥቷ በቆሎ ቢከዳኝ በቆሎ ቢከዳኝ ወሬ ታወራለህ አይደል የኪራይ ቤት አስጨናቂ የኪራይ ቤት አስጨናቂ አረላሽ ስኳርነህ የሩክሰው እሺ ሽምብራው ልነሳ ወሬ ታወራለህ አይደል ጎመኑ አየለ እናቱን ጃቶ ኑሮዬ ከበደ ቢያድግልኝ ደሞዜ ኤሪሽ ምታቆማል እንዴ መጣቀ እስከዛሬ ባረግናቸው ሪአክሽኖች እንደዚህ ስቄ ማገኝ መስለኝ ሄ ይለያል ሜቢ በጣም ሪሌት ከማረጋችን የተነሳ ይመስለኛል የማናጎት አድማይ ተመጣጣችን መኪናን ያጠውቁ ነው ያጠውቁ ነው አጎታችን ያሪድ ነው ጉኖ ነብንሰ አሁን በሰዓት በኢትዮጵያ ሰዓት አቆጣጠር ከምሽቱ 4 ሰዓት እዚህ ደግሞ ለንደን ከምሽቱ 2 ሰዓት ነው ንግድ ባንክ ፕራንክ ማርታ ተነ
سيلس ولا ركتشالي تشلي ليوت برار علم لا ليش واو واو من دنو سودم من لما رجي مكرشنو نادي يا وتأمل السمتي وتأنت زي أنا تسيد وندوتش يستأج فتعرف سوى ركاتش ندزي ليه وتأج برهان يونش تسيد سيز أتقالنا زاريت وما تشوف ما دراشونه انجرا ونقدر يبلش تقاله دزي أنا انجرا اللي بلش وتحسبه مش انجرا ما قال قرنو ما سياج زاري عندي انجرا ونبدن ببامارهوني تا النكبالن وندلاتينا كابتلي شاله لنقدر جسوا كم بلات راس البيت وندزي بامارهوني تا بقاقر شاله ميتافت انجرانو تقول انجرانو ايه قاقر كلا تقاله ايه ما شاء الله يتم يدرقو اذكرنو تم حاكب باباتشو بحالا اندليلو متعدار لهم ده تلمدو مالتنا
ነው አይኑ ከወጣ በኋላ ነው መንከድ ነው ለማክበብ እንትም ፕሮትራክተር ምናን በነጠቀም አሪፍ ነው ጥሩ ያመጣል ለማክበብ እንጀራ ማክበብ ዛሬ ገና ሰማው አዲስ ቃሉ ነው ቢኖ እኔ ሳከብት እዚህ ምን ይልን ድሮ ትምርት ቤት ነው ከዛ እንፋሎት መታወጣበት ማስተንፈሻዋ በተቃራኒ በኩል ነው መናስቀምጠው ማለት ለምን እንፋሎቱ ወድናንተ እንደሄር ማለት ነው ምን ይመስለ እንጀራ እንደጋገርኩላችሁ አያችሁ እንጀራውን ቀስ ብለን በማማሩን የታሳይበጣጥስብን እናውጣታለን እንደዚህ ቀስ እንደኔ ደሞ ሞያ ይለላችሁ ሰዎች ማለት ነው እንዳርማታ እንደዚህ ገልበጥ ካረጋችሁት በኋላ እንደዛ ልጅ እንዲጅዋጁ ወይታጫውቱታላችሁ ለትንሽ ሰከንድ ከዛ በኋላ ስቴብል ሲሆን ታስቀምጡታላችሁ ማለት ጠኛ ነኝ ይሄን እንጀራ አጨማለቀው ብላችሁ ነበር ግን ሲከፍተው እንደምትል ይሄኛው ማለት ነው ላይ አንተ ካከበብኩ ይሻላል አቺ ሜተ ደፍቶ እንዳርማታ ማሸጋሸጉ ይሻላል የተለመደው ቦታ አዛችሁ ጠብቁኛ እዛ አዛችሁ ጠብቁኝ አባዬ አቤት ልጄ ለምንድነው ግን አንዳንድ ቤተሰቦች ከቤተሰቦቻቸው አስብልጠው ለጓደኞቻቸው ወይ ደግሞ ለውጪ ሰው ማድረግ የሚፈልጉት አልገባኝም ማለት ልጅ ተርቦ ለመወደድ ብሎ የሰው ልጅ ወይ ደግሞ ጓደኞቹን ይጋብዛል ምስቱ ተሸገራ አመዳሙና እሱ ግን በጮማ በዛት ፊቱ ወዝወዝ ሆኖ የቀባት ፋብሪካ መስሎ እንከሳቀሰ አረ እንደዚህ የሚያረጋባት የለም አለ ለምሳሌ አንተ ከተወለድኩ 8 አመቴ ነው አቤታችን ውስጥ ግን የተለወጠ ነገር የለም እናርጋለን በየ ስጠብቅ ሁሌ የሚጨምረው እድገቱን የሚያስመዘገቡ ያንተ ወርጭ ብቻ ነው እናቴ አርግዛ አመጣ ወልደኝ የታረስከው ግን አንተ ነህ ተመከተስ የናቴን ሰውነት እናንተን ሰውነት አባዬ አንተ እኮ ሮቶ ነው የምታክለው ኤፍሬም ኤፍሬም ምን ነው ልጅ ኤፍሬም አቤት አባ የት ሄደ ነው ቆመ እኮ ዘው በድኖ ነቀረ ባሳብ ጥልጥ ብዬ እጄ እኮ ነው ምን ነው የምትነግረኝ ነገር አለ የለም ወስማ በስማ ይከባድ ከሚስቴ ጋር ስንኮራረፍ አይ ለመገባት ኩለዚ ነው በጣም በቃ ከባድ ማንንም በዚህ ሲቹዌሽን ውስጥ የሚያሸንፍ ሰው የለም ሲቹዌሽን ላይ ሲሆን ያው ሳሮንን ካገባ እንግዲህ ያው እንደዚህ ቡና ፍልታን መከሰከስ What are you doing for us today honey ወድድ ከጀርባ የሰማን ድምጽ That's weird ተንጅ ከኛ ምን አጥሽ ነው ከኛ ምን ጎሉሽ ነው ጎሎሽ ነው ከያ ብራተሽ ባህር ማሩ ተሻገረሽ ለፈረንጅ ቡና ማፍላት ታንጂ ታ You cooking coffee or you making coffee Cooking coffee ዳርሽ ነው I'm making coffee Okay Thanks to this Thank you for that አሪ ብቻ ነኝ ግን ሳሩን ይናፈቅች በጣም አየሩ ቀዝቀዝ ብሏል ሳሩን ጨርካለሽ በኋላ በጣም አሁን ላይ በቃ ሳሪና ቱርክ መሄዳልብን አንቺ ለማግኘት አረተይ ማይ ቤቢ ቁጥር 3 ቁጥር 4 ምን ተበቃለን እኮ ነንጅ ሞከርነ የመርዛት ችግር ለኔ ቢስቲ ቡናፊ አሁን አላተናም ለ40 የሚሆነኝ ላስቤዛ ልገዛ ነው የማን 40 ያባቴ 40 ነው አባትሽ ከሞተ 30 ቀን አይደል እንዴ አረ ነገ 40 ነው 30 ቀን ነው አባቴ ሞተበትን ቀን ለኔ ልትነግረኝ እየሞከርከው ያምሻል እንዴ 30 ቀን ነው ጓሮ የቀበርኩትን ሰው መቼ ደሞ ተለተለኝ የቀበርኩት አው አባቴ አንተ ነህ ገለ የቀበርከው አባትሽ አይደለም እኮ የእንጀራ አባትሽ ነው ቢሆንስ አባቴ እኮ ነው ከአባትም በላይ ነው እኔ ምን አንተን ከባከው እንዳሳደገኝና እንዴት እንደምወደው ታውቃለህ አይደል አንተ ነፍሰ ገዳይ አውሬ አጭ የመርሳች ግርሽ ተነሳብሽ ደሞ ራስሽ አይደለሽ እንዴ እናትሽ ከሞተች በኋላ ቤቱ ይገባኛል ብሎ እንዳይከስሽ ብለሽ የገደልሽው ከዛኔ ቀበርኩት ቡና ላፈ ከአዲስ አበባ እስከ አዳማ ወይም ናዝሬት ያሉ ከተሞችን ጥቀሽ ደብረብርሃን እንዴት ሄደሽ ነው ብዙ ጊዜ ምን የለኝም ሲባል ሰማላችሁ ሰስተኛው አስተያየት ነው በዚህ ጉዳይ አስተያየት መስጠት አልፈልግም ይላል ሰው ይመስለኛል ግን ብሎ ይቀጥላል ግን ካንተ ማላቅም ብሎ ነው ሙሉ ጫርጉ እንደውም አንዳንዱ ሰይጣንን አታምጠው ይላል የራሱ ሰይጣን ያለው ይመስላል አላልሰ ናና ምን አርገ ነው በቀየ ወጣው በእናት ቶኝ በእናት ምን ነው በቀየ ያስወጣኛል እንዴ
ምን አረኩት እኔ ምን አርገ ነው መጀመሪያ ማለት ነው ኳሱ መጥቶ እዚህ ጋር ላብርዶ ስል ገጭቶኝ ሲሄድ አገዳ ብሎ ሰደበኝ ዝም አልኩት አንተ አገዳ አገዳለኝ ዝም አልኩት አዛ ሁለተኛ ደግሞ ኳስ አብርጄ እንዲልሮ ስል ቀምቶኝ ሲሄድ መጫት አለኝ መጫት ማለት ነው ኳስ ስቼ ደግሞ ወይኔ ስል ወይኔ ወይኔ አትበል ለቀስተኛ አለኝ ዝም አልኩት አዛ ክፍት ጎድስት ይርደዋለኝ አልቻልኩት ይርደውት ይርደውት ነው አረ በስ ወንደዛ ያቀልሽ ግን ተው እረፍ እረፍ ብራዘር ብራዘር እንካ ታን ባጠሚ ነው ወይ ባ አታንዲ ጠሚ ነው ከለካለው ባ አታንዲ ባ ወጣኩኝ እዚ እንራሽ ብሩኖ ሰዶ በቃ ፕራንክ ነው ይያለ የኔ ፍቅር አርግዣለሁ ይምርሽ ነው አው ይታለ ልጅ ታለ ልጅ ይታለ ሆዴ ውስጥ ነው ሆዴ ውስጥ ሆዴ ውስጥ አው ሆዴ ውስጥ በላሽ ማለት ምንም አርግዣለሁ እኮ ነው ያንቺ ተበላ ብራችን እዩት ሲለምነን እዩት ሲለምነን ብሩ አስክሮ አንገዳግሎናል ሀብታምነን ብለን ብዙ አውርተናል ለካሳናቀው እዳገብተናል እርዱን እርዱን እርዱና እርዱን እርዱን እርዱና አሁን ላይ ከውጪ ብር የምትልቁ ሰዎች ራሱ ወደዚህ የደወሉ ነው አሉ ብር እንዲላክላቸው ግን ድርባክ ተአምራቱ ብዙ ነው ዲያስፖራ ራሱ ሰፖርት እንድናረግ እያደረገን ነው ይህ ልጅ አይድም እንዴ አረ ባክላኒድ አረ ቆይ ትንሽ ጠብቀኝ ቆይ ቆይ በስመ አብ ውበት አንተ እንዴ ምን ሆና አረ በስመ አብ ያት እንዴት እንደምታምር ዋው እና ምን ታረጋለ እንዴ ፈርቼ ነው እንዴ ሂድ ዋው ሲትነትሽ በጣም ደስ ይላል ከሩቅ ያየሽ ነበር ምን ፒካፕ ላይ ነው ከየት የመጣ ፒካፕ ላይ ነው ከአዘርባጃን ነው አለበት ሲትነትሽ ደስ ይላል ካሪፍ ነው ያሰምጣታል ያሰምጣት ሰጧልሽ ስልኳን አሰጠው መስኪ አብረን ምን ያናል በዚህ ክፍል አመሰግናለሁ አንድ ነገር ልንገርሽ ደሞ ምን ወድጄሻለሁ ከኔ በላይ ቆንጆና ከኔ ተሻለሽ ጓደኛዬ ኮሃላለችልኝ ሲጋ እስቲ የታለች የታለች አየ ወደህም ቢሆን ኖሮ ሌላ ሰው ባልፈልክ ነበር ወይኒ ምን ወኝ ነው ተሸወርኩ አካልሰውነት አይዞን ብራዘር ያጋጠመ እንደዚህ አይነት ፈተናዎች ብዙ ናቸው ህይወት ላይ በጣም ወረዳ ህይወት ላይ ብቻ ሳይሆን በቲም ላይ የሚሰራ ነገር ነው ሳምሪ ቲም ላይ የሚሰራ ነው ስለ ሳምሪ ስናወራ ደግሞ ሳምሪ የፍቅር የመውደድሽ ለዛ ብርታቱ በኔ ላይ ሲበዛ ከፊቴን እያለሽ ከጎኔ ሳምሪዬ መች ጠገብኩሽ እኔ ቆንጆ ባገር ምን ቢሞላ አልፈልግም ካንቺ ሌላ ቆንጆ ባገር ምን ቢሞላ አልፈልግም ሳምሪ ሌላ ቆንጆ ባገር ምን ቢሞላ ሳምሪ ሌላ ሳምሪ ለል ሳምሪ የሌላ አራተሽ ከቤቲ ወደ ሳምሪ አይሄን ያያችሁ ያላችሁ ሳምሪዎች እስኪ ከስር ኮመንት ላይ ተሽኮርመም በኮመንት እንዴት ነው ምንሽኮርመመው ለሚሉ ጥያቄ ደግሞ መሽኮርመም ኢሞጂ ይሄን ይመስል የመሽኮርመም ኢሞጂ እኔ አዲስ ሰው ሳስተዋውቅሽ ማለት ነው እንዲያስጠላኝ ማትፈነቂው ድንጋይ የለም ጓደኛዬ ቤስት ፍሬንዳችሁን ታጋርጓት ምንድነው ቀንደቡና ይክኖቲኛለሽ አፍንጫው ጣማማኖት ያረጭራስ ሶስ ቀዳዳ ያለው አፍንጫው ትኛለሽ ምን እንደሆነ ይፈልግሽው ለታገብኝ ነው እንደረከው ለታንዳችን እንኳን እንሻል ግዴለሽ
አሁን በአለማችን በከተማችን የተስፋፋ ያለው የላጤነት ኤፒደሚክ በዚህ መጣ ነው እና በቤስ ፍሪንዶች የመጣ ነው አሬ ከሞት ሰርዳይ ቀሉንብን እኮ ጓደኞች you know what I mean like ቤቲ ቦሰን ሹሳኔ ይቀውማለሁ በቃ ሌላ ምንም የምናገረው ነገር የለም ቤቲዬ እውነት የብዙ ሰው ሀሳብ ጭንቀት አቅላይ ስለሆንሽ እኔ በበኩሌ እቃወማለሁ ይሄን ነገር እሺ እናስተካክል ቤቲ ያስተካክል ግድ የለሽ በቃ አንቺ ዘለው ሳይው ደንግጬ ነው ይሄን ነገር ቪዲዮ ለቀኩት ሳይው ደንግጬ ነው ቤቲዬ ኖድሻለና ከብርሻለ ቤቲዬ ኖድሻለ አዘንኩ አዘንኩ ነገም በራሴ ነው አዘንኩ ቤቲዬ ብዙ ሰው ምትረጅ ሰው ነሽ ቤቲዬ ሰማሽ አይደል አይዞሽ በቃና ቤቲዎች ደሞ ከስር ኮሜንት ላይ ገብታችሁ ይቅርታ እንድትሉን ፈልጋለን ሶሪ ጀስ somebody say bole bole kunjina medal ye konjo konjo no yobet chamaki bole bole somebody say bole la yayawat shikik fashionist bole bole somebody say kalamwa kalaro ubatwa lebmay marakno bole bole somebody say tsagurwa humanier wigim no yeba armado no bole bole somebody say aqwama andane shankata aidalam bole wagabwa andizor graso tikabao bole bole somebody say kaloya ሶማሌ የደቡብ ሱዳን ነው ኪሎ ኪሎ ገባው 4 ኪሎ ካራዶቹ አገር ካዲስ ዋዱ ገነት ሸግዬ ቦለ ቦለ somebody say just ከየ ሪዝ ተቃራኒ ነው ሲኮ እንደሰምጥ ከፈልክ እንደዚህ ሙዶችን መጠቀም እንደ አይነት ሙዶችን መጠቀም just ፍትሽ ለነጋቱ ጓገን እንደጻይ ድምቅ ያለው በ16 ጣፍ ላይ የተነጠፍኩኝ ኳክብት ነኝ ያልሹ ልጅ ስሚ ጃስ አዲስ አበባ ላይ አለ የተባልኩ የፍቅር ሃከር ነኝ ድረትሽን ከፍቼ ልብሽን በመስረቅ የፍቅር አካውንትሽን ሃክ አድርጌዋለሁ የፍቅር አካውንትሽን ማስመለስ ከፈለግሽ SQL+B² = C² ፓይታጎረስ ቲዮረም ልክ እንደ ግብጻዊቷ ፍትሽ ቦታትና በማር በመታጠብ እንደ ክሊዮፓትራ ቆንጆ የራት ልብስ ለብሰሽ ቆንጆ ራት ከነጋት በይና ቆንጆ ቁርስ በልተን ለያያለ ጾታይ ጥቃት ካልፈጸምሽብኝ ሰው ያለሽ አይደለ ጃስ የፍቅር አካውንትሽ ፓስ አርግልሻለሁ ፓስ ዘምኝ ጃስ ፈሰስን ድረው እንደዚህ ሙዶችን መጠቀም እንደ አይነት ሙዶችን መጠቀም አብሮ በትዳር ቢጣመሩ ብለ የተመኛቸው ወይም ያስብካቸው አርቲስቶች እንደማናጭ wait a minute አርቲስቶች ያረድ ካሪራ ማን በትዳር ቢጣመር ብለ ነው ያስብከው ግልዶ ይልዶ ካሳ በጌታ ስም አይ ሰላም እንደናችሁ ሁሉ አማን ፒስ ነው አለን አለን እንግዲህ ተሰናን ላይ ነው በጣም ብዙዎቻችሁ ተፋችሁ ነው ስራማው ማምላክ ለምትጠይቁ ያው በአንዳንድ ፐርሰናል ምክንያቶች ጠፍተን ነበር አሁን ደግሞ ወደ ሚዲያው ተመልሰን መተናል በተለያዩ ቪዲዮዎች ጠብቁን hopefully we're going to have fun together love you and the እዚያካቢ አይደለም ሰፈሪና ማውቅ ፈልጌ ነበር እዚያካቢ እንድታሳየኝ ነበር አሩ ነው ዋክና አርግ ወይ ምናምን አይ እኔ ጓደኛ ሚስቴም እየተበቀች ነው ሚስት አለ ደስ ይላል አቋም ምናምን በጣም ነው የሚያምረው አዎ ግን ምን ያደርጋል በዚህ ድብክ ሚስት ግን አይከብድም አይ ጓደኛ አለች እነት እኮ ዋክና ምን አደርጋው ወይ ምናምን ወይ ስልክ እንቀያየር ያምረናው እሚሆነን እንጃ እንግዲህ እስቲ ምን እንስልም እየጠበኩት ነው ከዞረ ጋይስ ዞራ ጉልዲገር ፍራክ ቦንድ እንደኔ ያመጣ ነው ሲናል እሺ ሸኛ ይባል እንዴ ታሩ ወክና እንዴ ያታው ኮመስሮኝ እኮ ነው አረም ያጥቶ ወክና እርግጥና ቲን ሞታ ነገር ነው ኦኬ በመኪና ሲያኖር እና አይደል አይ በመኪና ሲያጅ ነው እሺ ግባና እናውራ እና ደባና እሺ እሺ እንዴ ተመለስክ ዲባ እየበረደኝ እንዴት ነው ማለት ነው ወክ እናርግ ስትል እሺ እንታውቅ ስምከም አለ በል
እኔ ኤልያስ ይባላል። ኖኬ ደስ የሚል ስም ነው ያለክ። አመሰግናለሁ። እዚህ ሰፈር ነው የምትኖረው? አዎ እዚህ ነው ቤቴ አክቹዋሊ። እና አሳየኝ ስልክ ለምን እንደሆነ ቢያልከኝ። አካባቢው እንድታሳየኝ ነበር ነው ስለማላውቀው። የቱን እዚህኛ አካባቢ የሚታይ ነገር የለም ባይሆን በጣም ለሌላ ቦታ ላሳይስ። አስፋልት አስፋልት እንዴት አይሻልም? ወክ እናደርግ ምናምን ለወክ ምናምን አሪፍ ነው። ግን በጣም ሰልችቶኛል አልኩሽ። እንዴት እንደያልከኝ ስራ በእግሬ ነው የምፈጨው። እና እንዴት እንደያልከኝ ቀደም። አይ እኔ ሌላ ነገር ምናምን ሳይሆን በቃ አላ አንዳንድ የሚያስቸግሩ ሴቶች አሉ። አስቸግረሽኛል ያልከኝ ነው? አረ አይደለም እንደነሱ መስለሽኝ ነው ለማለት ያክል ነው። አሁንም እኮ አስቸግሬክ ነው የገባው። አረ አይደለም ምን ፈልጌ ነው የገባው ተኔ ራስ። እሱን ነው ምልክ። እንዴት ተመለስክ? መመለስ ስላለብኝ ነው እናቴ። ምን እያልሽ ነው? የህሉና ጉዳይ ነው። የታክሲ ሰልፍ አዛ ነው ዘገት። ለምሳሌ እንዴት ለምሳሌ ታምር መኪና አለችሽ ብዬሽ ጀምር። ሚስት አለኝ ብላኝ ነበረ። እንዴ ነው የምትችግረው? ይወልቀታ። ኦኬ ለአንድ ቀን ፈታ ማለት እንችላለን። ሬዲዮ እኔ ነው እባክህ። እውነትም መኪና ይመቻል። ሲፈጥረኝ ታስታውቃለህ። ምን ፈልገህ? ምንም። እሺ እና ኢንጆይ ማድረግ እንችላለን። እንችላለን። በአንዴው ሀሳብህን ቀየር። በእውነት ሚስትህን ምናምን። ኤልያስ ምን አይነት ዘመን ላይ እንደደረሰ ሽኩርቴታ። በጣም ነው የሚከብደው። እንዴት እንደዚህ ሊያደርግ ይችላል ኤልያስ? ኢትስ ዊርድ። ቀየርኩ። ቆዩ ይሻላል። እንደዛ ካልክሽ ይመቸኛል። ወዴት እንሂድ? ደስ አይነት ቦታ ነው። እናምሽ አንድ ላይ ይመቻል። እንደዛ ያለ ከዛም በላይ ለመኪናው እንዳይሆን። አይ ለመኪናው አለ ይመስላል። አንቺም ለምን ትበየብ? ግልጽ እኮ ነው። በቃ ለመኪናሽ ነው የሚፈልግሽ። እንዴት እንደዚህ ላይ እንዴት ሊሸውድ ይችላል? ላይ አሁን እኮ ለሌላ ነገር ላይ ከብለኪ መኪናው ከመድረሽ መካና ጋር ደም ባርከተደው ጠቀጠቀ እንደዚህ። እዛ ግን አመላለስክ ምናምን ይመስላል። እንደዛ እውነት እንደዛ እንዳታስቢ። እኔ ስለተመቸሽ ጭራሽ ኢግኖር እያረከኝ ነበር እኮ ዋኩላስ ያደረኩኝ እኮ ጀሮክብኝ ይልካውላ እንዴ። እንዳሰብ ኤልያስ ሙዱ ከባድ ነው። ማይነፋ ሙድ እንደ አይነት ሙዶችን መጠቀም እሱን አልኩሽ። በቃ የሚያስቸግሩ ሴቶች አሉ። አላ መንገድ ላይ ዝም ብሎ በቃ ቆሞ ምናምን ነገር በፊት ወንድ ነበር የሚላክ። አሁን ደግሞ ሴቶች በቃ እንደዛ በጣም እያስቸገሩ ነው እኮ። ከአንዳንድ ተመለስክ? ከዛ ምንም ሳልልክ ስገባ መኪና ውስጥ አይተክ ተመለስክ። ስለተመቸሽ ነው እንጂ የተመለስኩት። አሁንም መኪና አትበይኝ። የምር እንደዛ ነው የሚመስለው። ኤልያስ ዲፌንሲቭ ምናምን መሆን አልጀመረም እንዴ? ከአንተም አልፎ ኤሊ ከአንተም ብሶ ኤሊ አሰፐስ ልትተዋወቃት ልታወራቱ ላኩ አልፈለግክም። ጀስት መኪናውን አይተን የተመለስኩ። ለምን እንወሻሻለን? ለምን ተዋሻለን? ጥሩ አይደለም እኮ እንዴ። ምንም ቃል አላወጣሁኝም እኮ። ቀጥዬ መኪና አስገባው፣ ወዲያው ተመለስ። እዛስ የሆነ ነገርም አለ። እመን፣ ጎልዲ ጋር ነክ ታስታውቃለህ። በጣም ሬማ፣ እውነት ነው የታወቀ። በጣም ነው የሚቆፍረው። ቀንደኛው ቆፋሪ ነው የወርቅ። እውነት ነክ። እመን፣ መኪና አይተህ ነው የተመለስከው። ጭራሽ ቀስ እንግዲህ የሚሄዱ እንዴ? እንዴ ምን ማለት ነው እንዴ? አንተ አምጣው እንጂ አምጣው ቦርሴን እንዴ። ምን ሰው አምጣው እንዴ? እናት የኔና አንተ አረ ሌባ አምጣው እንጂ ቦርሴን። ምን አይነት ሌባ ነው? በየስ መጠንቀቅ ነው ያለብን ከእንደዚህ አይነት ነገሮች። በጣም በጣም ነው አሁን ላይ ትክክለኛ ፍቅር አለ ብሎ ለማሰብ እንዴት አይነት ሙዶችን መጠቀም እንዳለብን እንደ አይነት ሙዶችን መጠቀም። በጣም በጣም ትክክለኛ ፍቅር በዚህ ጊዜ የለም የለም። ውድ ተመልካቾች ሽንኩርቱታ በቃ እንደዚህ ነው። ከባድ ነው ከባድ ነው። አፍጥር ሰዓት ደርሶ ሙስሊም ጓደኛ ቤት ስትሄድ፣ እሺ ሰላም አሉ ማዘር አፍጥር አለ እንዴ? ማለት አኗራለ እንዴ? አለ ቆይ ልጥራለ። አንተ አኗር ወይ ናግባ። አረ ችግር የለውም። እንትን ቴምር ፈልጌ ነው እንትን ቻርጀር ፈልጌ ነበረ። ወይ ይልንም ጣበቃ ጠብቀኝ። ቻርጀሩ ሳምቡሳ ነው ጣፍጣፋ ነው ሳምቡሳ ነው። የአዳማ ሌባ እስቲ ስልክ ነበር ሪዛን እንታስተ
ምነው ደበረሽ? ኧረ አንተ ባለበረኝ። ደበረሽማ ሂጂ በቃ ሂጂ። እንዲህ ነገሮች ፕሮፌሽናል ሲሉ ደስ ይላል አላለ። ጓደኛ ማቾች ነን። ኦንኮርስ እሱን ሲያማው እኔን ያመኛል። አንሰካከሰ ሲያመኛማ አው ስማ ያመኝ ወደ ትሪንድ ወደ ትሪንድ ስሯ አንተ ጓደኛ ማቾች ነን። ኦንኮርስ እኔንም የሚወዱኝ ሴቶች በሙሉ እሱ ይወዳቸዋል። ምን ነው ትሪንዱ እንደዚህ ነው እንደዚህ ነው አቀጥል ነው እሺ yes yes ጓደኛ ማቾች ትሪንዱ ወደ ተቀበል ተቀይሯል። ኦንኮርስ ሴት በቀጠረ ቁጥር ልብስ ማበድረው እኔ ነኝ። ያዝ እንግዲህ ፋይል ማውጣ ተጀመረ። አው እሺ ጓደኛ ማቾች ነን። ኦንኮርስ ከሚስቱ ውጪ ሁለት ልጆች አሉት። ምን ነው እንዴ ደነዝ ነህ? ምን ነው አጥርዚ ነው ይገርማል። ምን ነው ምን ነው ሚስቴ ቪዲዮ ተስ ምን ነው ያማ ማሼር ኮፒ ሊንክ ያረጉን በዛ ላይ ቫይራል አይወጣም ችግር የለውና ካሜራ አጠገብ እናቀርብ። ቀጥል ቀጥል ተጀመረ እንደዚህ ካባውን ና ሮሮሮሮራ ለመታወቅ ጓደኛ ማቾች ነን። ኦንኮርስ ትናንትና ማታ ሚስቱን ሰራና ያደረኩት ብሎ ቤቲ ጋር ነው ያደረው። ቤቲ ጋር ደደብ ነን እንዴ? ምን አገበኝ ባይራው ተማረክ እና ትኩስ ፋይል ተውጣለ እና የማይ መልከት ይገለረ አሎ ተረጋጋ እንጂ ትደራችሁበት ነው። አታዘበሪ ደማ አታሽካጥ እሱ የሚቀበኝ ቅቤ ነው። ጓደኛ ማቾች ነን። ኦንኮርስ ካሜራማኑ 40 አመቱ ነው። አሁንም ድረስ ከቤተሰብ ጋር ነው የሚኖረው። ወደኔ መጣሽ ፋሚሊ ኮፒ ሊንክ ሼር በማድረግ ትዳራቸውን እና ፍርሰው ምስቶቻቸው ጋር ይደረስ እንዳታደርጉ። የአንዳንድ ቤስ ፍሬንዶች ኦንኮርስ ትሬንድ ሌላ ታሪክ። የጥምቀት ቀን ምን ሊወረወር ይችላል? ቺቺቺ ቪዲዮ መቼም ትሆነቃ ኦልድ አትሆንም። ጥምቀት ቀን የሚወረወረው እንግዲህ እኔ ጥምቀት ግን ያው ጥምቀት ማለት ያው ማብራሪያ እኮ አይቻልም። አዲስ በቤተሰብ ጨዋታ ማብራሪያ አይቻልም። መልሱ እንትን ነው የሚባለው። በቃ የጥምቀት ቀን ምን ሊወረወር ይችላል? ቃሏንም ነው መልሷል። በቃ ታማል ቢየ ነው ወስ አገልግል ወይ ማህበራዊስ ምን አይጠፋም? አገልግል ውስጥ እንግዲህ ባዶ ላይኖር ይችላል፣ ጥጥም ሊኖር ይችላል፣ ወይም ደግሞ እንጀራ ውስጥ ሊኖር ይችላል። ብዙ ነገር አለ። እንጀራ ሊኖር ይችላል። እንጀራ አገልግል ላይ እንጀራ ውስጥ ታደርጋለህ። አዲስ ማብራሪያ አልፈልግም። ማህበራዊ ወይም አገልግል የሚባል ምግብ ታውቃለህ አይደል? አገልግል አልከኝ። ምግቡ ማለት የሚበላው እሺ፣ እሱ ውስጥ ምን አይጠፋም? አገልግል ምግቡ ውስጥ? አዎ ምግቡ ውስጥ ብዙ አይነት ቃሪያ አለ። አሃ ባጭሩ ነው። አዲስ አዲስ ማብራሪያ አልፈልግም። አዲስ አንድ መልስ ነው የምትመልሰው። አገልግል ወይም ማህበራዊ ምግብ ውስጥ ምን አይጠፋም? አንድ ነገር ታ እንደ ካሮት እንደ ድንች ይኖር። በቃ ካሮት ካሮት ግን ሊኖር ይችላል። ካሮት እሺ። ባንክ ሄደ ለባንክ ሰራተኛው ገንዘብ የምትሰጥበት ምክንያት ምን ሊሆን ይችላል? ቡክ ለቡክ ይዘህ መሄድ ትችላለህ። እችላለሁ። ግን ባንክ ሄደ ለባንክ ሰራተኛው ገንዘብ የምትሰጥበት ምክንያት ምን ሊሆን ይችላል? ቁጠባ ማለት ይችላል። ቁጠባ አዲስ በቃ ይመቸዋል። እንደዚህ አይነት ሙዶች እንደዚህ ማብራራት ደስ ይላል። እንደ አይነት ሙዶችን መጠቀም አዲስ ያን ጋር ሰዋል። እንደዚህ በተን አርጎ ነገሮችን በአንቡሃ በትምህርቴ ሃይ ስኩል ላይ ምናምን ያን ያህል አልነበርኩኝም። ግቢ ላይ ምናምን ይሻላል። ግቢ ላይ ጎበዝ ነበርኩ። እውነት ይመሰክራሉ አስተማሪዎች። ፍሬሽ ይር ፈርስት ሴሚስተር ላይ ምናምን ከዛ በኋላ በጣም ያበደ ያበደ ውጤት ነበረኝ። አንዱን ጥፋት ለመሸፈን በጥፋት ላይ ጥፋት አጠፋው ያለችው ፊዮና እንግዲህ ያን ጥፋት ለመሸፈን የተጠቀመችው ቪዲዮ እሱም ጥፋት ሆኖ ተገኘ። ያው ለፕሮሞሽን ያስከፈለችኝም ብር እንግዲህ አልመለሰችልኝም ይላል። መለሰች ውፍ ከእንደገና መለሰች ልህ ጠየቀኝ። መለሰች ልህ ብላችሁ ጠየቃችሁ? ቆይ ምንም አልመጣም አካውንቴ ውስጥ ግን እስጢፋኖ ሻሎ ብሎ ሜሏል።
محلا انكوان نزي واشا برني ولا دايركت على ستم كالو دايركت منجدون كاتتا منجدون بتشاتي ديستراكيونش نغير لك كارغ موسيقى الناس له يا فيديو يا موسيقى اندمي ملس ارغتنيا هون لا ترو دمز قالو كن عارف انشي دمو لم دو ما تملش واي يا موسيقى هون ساتاستوا وكيلت جلس بما يقو نغير است ما اسغبتهشو غرا كمتاغبي برو ملش يا زار فيديو شي مسل برش كرتو تاع اديس كوناچو لي شانال ولتهو شانال لو انغدي سبسكرايب ما راغاچون اندارسو علي اوت بلاچو اي لاف يا او بكتا فيديو اغنياچو لي ما